የማለዳወት የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳወት የአብይ አህመድ አገዛዝ ጦርነትን በማቀጣጠል አገሪቱን የገሃነም ተምሳሌት እንዳደረጋት CNN ዘግቧል። ጤና ይስጥልኝ። የማለዳውክ ፕሮግራማችን አሁን ጀምሯል። ዛሬም የሀገር ውስጥና የውጭ ዘገባዎቻችንን አጠናቅረን ወደ እናንተ ለማድረስ ዝግጅታችንን ጨርሰን በሰዓታችን ተገኝተናል። በቅድሚያም አበይት ርዕሶቹን የጸጥታው ምክር ቤት የትግራይን ጦርነት ለማስቆም የተግባር እርምጃ እንዲወስድ ስለመጠየቁ፣ ታዋቂው የሲኤንኤን የቴሌቪዥን ጣቢያ ዓለም በአብይና በኢትዮጵያ እንዴት ሊሳሳት ቻለ በሚል ርዕስ ሰፊ ዘገባ ስለማውጣቱ፣ ሱዳን የትግራይን ጦርነት ለማስቆም ከአፍሪካ መሪዎች ጋር ስለመነጋገሯ፣ የኢትዮጵያ የሸቀጦች ዋጋ በእጥፍ መጨመሩ ስለመገለጹና የመንግስት ሰራተኞች የኮሮና ክትባት የማይከተቡ ከሆነ ከዛሬ ጀምሮ ከሥራ እንዲሰናበቱ የዚምባብዌ መንግስት ስለመወሰኑ በዝርዝር እንነግራችኋለን። አብራችሁን ቆዩ። የጸጥታው ምክር ቤት የትግራይን ቀውስ ለማስቆም በድርድር ላይ የተመሰረተ የተኩስ አቁም እንዲደረግ ኃላፊነት ወስዶ ሊንቀሳቀስ እንደሚገባ ጥሪ ቀረበ። ዘ ኤልደርስ ወይም አዛውንቶቹ በሚል እንደ ጎርጎሮሳውያኑ አቆጣጠር በ2007 በታዋቂው የነጻነት ታጋይ ኔልሰን ማንዴላ የተቋቋመው ዓለም አቀፍና ገለልተኛ የቀድሞ አገር መሪዎችና የሰብአዊ መብት ተሟጋቾች ተቋም ነው ጥሪውን ያቀረበው። የተቋሙ ሊቀመንበርና የቀድሞዋ የአየርላንድ ፕሬዝዳንት ሜሪ ሮቢንሰን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተገኝተው ትላንት ባደረጉት ንግግር የጸጥታው ምክር ቤት በትግራይ ያለውን ሁኔታ በማሳሰቢያ እያለፈው ሊዘልቅ አይገባም ብለዋል። ምክር ቤቱ የትግራይን ጉዳይ ከአፍጋኒስታን፣ ከማይናማርና ከፍልስጤም እኩል ሊያሳስበውና ቀውሱ የሚወገድበትን ሁኔታ ሊያመቻች ይገባልም ነው ያሉት። ምክር ቤቱ የትግራይ ጉዳይ ከአፍጋኒስታን፣ ከማይናማርና ከፍልስጤም እኩል ሊያሳስበውና ቀውሱ የሚወገድበትን ሁኔታ ሊያመቻች ይገባልም ነው ያሉት። በአሁኑ ወቅት የተባበሩት መንግስታት የጸጥታው ምክር ቤት ተዘዋዋሪ ፕሬዝዳንት በሆነችው አየርላንድ በተመራው ዓለም አቀፍ የሰላምና ደህንነት ጥበቃ ስብሰባ ላይ ዝርዝር ጉዳዮችን ያነሱት ሊቀመንበሯ ምክር ቤቱ በትግራይ ጉዳይ ላይ የተግባር እርምጃ እንዲወስድም ነው ጥሪ ያቀረቡት። በግጭት ውስጥ ያሉት ወገኖች ለተኩስ አቁም እንዲደራደሩ የጸጥታው ምክር ቤት ሊያበረታታቸውና ወደ ሰላም ሊገፋቸው ሲገባ ዳር ቆሞ መጨረሻውን መጠባበቅ እንደሌለበትም አሳስበዋል። የጸጥታው ምክር ቤት ወደ አዲስ አበባና መቀለ ጉብኝት በማድረግ መሬት ላይ ያለውን ሁኔታ በተጨባጭ በመገንዘብ አስቸኳይ የፖለቲካ መፍትሄ እንዲመጣ እንዲያደርግም ጥሪ አቅርበዋል። በጦርነት የሚመጣ ለውጥ የለም፣ ስለዚህ የትግራዩም ቀውስ በጠረጴዛ ዙሪያ በሚመጣ ድርድር እንዲፈታ የጸጥታው ምክር ቤት ኃላፊነቱን እንዲወጣም ሊቀመንበሯ መክረዋል። ሊቀመንበሯ በኮሮና ወረርሽኝ፣ በኒውክሌር ጦር መሳሪያና በአየር ንብረት ለውጥ ዙሪያም የተቋማቸውን አቋም ለምክር ቤቱ በዝርዝር ማቅረባቸውን የአየርላንድ ብሔራዊ ቴሌቪዥንና ሬዲዮ ጣቢያ ዘግቧል። የአብይ አህመድ አገዛዝ ጦርነትን በማቀጣጠል አገሪቱን የገሃነም ተምሳሌት እንዳደረጋት ሲኤንኤን ዘገበ። ታዋቂው የሲኤንኤን ቴሌቪዥን ጣቢያ ዓለም በአብይና በኢትዮጵያ እንዴት ሊሳሳት ቻለ በሚል ርዕስ የአገሪቱን ቀውስ በዝርዝር ዘግቦታል። አብይ አህመድ ከሶስት ዓመታት በፊት ወደ ሥልጣን ሲመጣ ከፍተኛ ተቀባይነት እንዳለውና በጥቂቱም ቢሆን የወሰዳቸው እርምጃዎች በሕዝብ ብዛቷ በሁለተኛነት የምትታወቀውን አገር ወደ ተሻለ ጎዳና ይመራታል ተብሎ ተስፋ ተደርጎበት እንደነበር ዘገባው አስታውሷል። ለ20 ዓመታት አካባቢ ከጠቅላይ ሚኒስትሩ ጋር ትውውቅ ያላቸው የቀድሞው በአሜሪካ የኢትዮጵያ ምክትል አምባሳደር ብርሃነ ኪዳነ ማርያም ከሲኤንኤን ጋር በነበራቸው ቆይታ ሰውየው ድብቅ የስልጣን ጥማት ያለውና ይህንኑ ለማሳካት ማንኛውንም እርምጃ ከመውሰድ የማይመለስ መሆኑን ማሳያዎችን በመጥቀስ አስረድተዋል። ወደ ስልጣን ሲመጣ የለውጥ ኃይል መስሎ ቀርቦ የነበረ ቢሆንም በዝናና በእድል ታጅቦ ስልጣንን ሁሉ በእጁ የመሰብሰብ አባዜ የተጠናወተው የቀድሞ የደህንነት ሹም እንደሆነም አምባሳደሩ ገልጸዋል። ለኢትዮጵያ አንድነት እንደሚቆም በአደባባይ የሚሰብከው አብይና ቡድኑ
በተግባር ግን የአገሪቱን ህዝቦች በዘር የሚከፋፍል የኢትዮጵያዊነትን ታርጋ ለደገፈው የሚያበረክተው ገጸ በረከት ለሚቃወሙት ደግሞ መጥፊያቸው እንደሆነ እያረጋገጠ ያለ መሆኑንም ተናግረዋል። የትግራይን ጦርነት በተመለከተ ችግሩን በድርድር ለመፍታት ከመሞከር ይልቅ በነገስታት ህሳቤ እንዴት ተደፈርኩ በሚል ሁኔታ ጦር ሰብቆ አገሪቱን አኬልዳማ ማድረጉም የአገሪቱ ህዝቦች ገሃነምን በምድር እንዲለማመዱት እንዳደረጋቸው ገልጸዋል። ችግሩ በትግራይ ብቻ የቆመ ሳይሆን በሁሉም አካባቢዎች የአገሪቱ ህዝቦች ባለፉት ሶስት የአብይ ፋሽስታዊ አገዛዝ ዘመን አሳረ መከራቸውን እያዩ ነውም ብለዋል። ድርጊቱንም አውግዘዋል። የአዲስ ስታንዳርድ መጽሔት መስራችና ዋና አዘጋጅ ጸዳለ ለማ በበኩላቸው ዓለም አቀፉ ማህበረሰብ በጥልቀት ባልተጠና ሁኔታ የሰላም ኖቤል ለአብይ መሸለሙ ያሻውን እንዲያደርግ እድል ከሰጠው በኋላ የተፈጸመውን አስነዋሪ ድርጊት ላለማየት ታውሯል ሲሉ ይሞግታሉ። አብይ ኢትዮጵያን ወደ ቀደመ ስሟም የመለስ ስልጣን ያለው መሲህ አድርጎ ራሱን ቢቆጥርም በተጨባጭ ግን አገሪቱ እየፈረሰች ነው በማለትም ያስረዳሉ። አህመድ ሶሌማን የተባሉ የምስራቅ አፍሪካ ተመራማሪ ደግሞ የአገሪቱ ምርጫ ሁለት ጊዜ መራዘሙን ተከትሎ ከትግራይ ኃይሎች ጋር አብይና ቡድናቸው የገቡበት እሰጥ አገባ ሺዎችን ለሞት ለዳረገ ጦርነት አጋልጧቸዋል። በዚህም የአብይ አገዛዝ ተስፋ ከመሆን ወደ ስጋትነት ተለውጧል ነው ያሉት። አብይ የሰላም ኖቤል ከተሸለመ በኋላ በርካታ ነገሮች ተለውጠዋል ያለው የሲኤንኤን ዘገባ ጦርነት የገሃነም ተምሳሌት ነው በማለት ለዓለም የሰበከው ሰውዬ የገሃነሙ ቁንጮ መሪ ለመሆን መብቃታቸው አግራሞትን የፈጠረ የዘመኑ ክስተት እንደሆነም ጽፏል። የተለያዩ ምሁራንን ያነጋገረው ሲኤንኤን ትላንት ከጎንህ ነን ሲሉ የነበረው ዓለም በድርጊቱ ዛሬ አብዛኛው አይንህን ላፈር በሚል ብቻውን እንዲቆም አድርጎታል። ትላንት ሰውየውን ደግፈው ሲሞግቱ የነበሩ ወገኖችም ዓለምን ብቻ ሳይሆን ራሳቸውንም አሳስቷቸው ዋጋውን እየከፈሉ መሆናቸውን ዘግቧል። አብይ ወደ ስልጣን ሲመጣ የገባቸውን ቃል ኪዳኖች መፈጸም አቅቶት አገሪቱን ወደ ጨለማ ውድመትና መከፋፈል ውስጥ እንደከተታትም ከሲኤንኤን ሰፊ ዘገባ ለመረዳት ተችሏል። በኢትዮጵያ ያለውን ጦርነት ለማስቆም በሚቻልበት ሁኔታ ላይ ሱዳን ከተለያዩ የአፍሪካ መሪዎች ጋር መነጋገሯን አስታወቀች። ሱዳን ትሪቢዩን የሱዳኑን ጠቅላይ ሚኒስትር አብደል ሐምዶክን ጠቅሶ እንደዘገበው የትግራይን ጦርነት ለማስቆም በሚቻልበት ሁኔታ ላይ ሐምዶክ ከደቡብ አፍሪካ፣ ከኡጋንዳ፣ ከኬንያ፣ ከሩዋንዳ፣ ከጅቡቲ፣ ከደቡብ ሱዳንና ከሶማሊያ ፕሬዝዳንቶች ጋር በስልክ መክረዋል። ጉዳዩን አስመልክተውም በምስራቅ አፍሪካ የአሜሪካ ልዩ ልዑክ ከሆኑት ጄፍሪ ፌልትማን ጋር መምከራቸውም ተገልጿል። ሱዳን በጎረቤት አገርነቷ ብቻ ሳይሆን በኢጋድ የወቅቱ ሊቀመንበርነቷም ጭምር የትግራይን ጦርነት በሽምግልና እንዲፈታ የምታደርገውን ጥረት ትቀጥላለች ብለዋል ሐምዶክ። የኢትዮጵያው ቁንጮ የሱዳንን ሽምግልና ውድቅ ቢያደርገውም በኢጋድ ባላት ኃላፊነት አቋሟን ለአፍሪካ አገራት መሪዎች ማስረዳቷን ትቀጥላለች ማለታቸውንም ሰምተናል። በሐምዶክ ጥረት የደቡብ ሱዳኑ ፕሬዝዳንት ሳልቫኪየር በትግራይና በኢትዮጵያ መንግስታት መካከል ሽምግልና ሊጀምሩ መሆኑ የተዘገበ ቢሆንም ሐምዶክ ያናገሯቸው የአፍሪካ መሪዎች ምን አስተያየት እንደሰጡ ግን በሱዳን ትሪቢዩን ዘገባ አልተካተተም። የኢትዮጵያ የሸቀጦች ዋጋ ግሽበት 50 በመቶ አካባቢ መድረሱን አንድ ዓለም አቀፍ የምጣኔ ሀብት ባለሙያ አስታውቀዋል። አሜሪካዊው የምጣኔ ሀብት ባለሙያ ወይም ኢኮኖሚስት ፕሮፌሰር ስቲቭ ሃንከ የየአገራቱን የዋጋ ግሽበት እየተነተኑ ለዓለም መገናኛ ብዙሃን መረጃዎችን የሚያቀርቡ ናቸው። በተለይም የእርስ በርስ ግጭትና በአገራት መካከል ባሉ የጦርነት ቀጣናዎች ውስጥ የሚሳተፉ አገራትን የኢኮኖሚ ሁኔታ በመገምገም ሪፖርቶችን የሚያዘጋጁ ሳይንቲስት ናቸው። እሳቸው ትላንት ኢትዮጵያን አስመልክተው ባወጡት የምርምር ሪፖርት በአገሪቱ ያለው የነሐሴ ወር የዋጋ ግሽበት በቀዳሚው የሐምሌ ወር ከነበረው በ15.03 ጨምሮ አሁን ላይ 45.7 በመቶ ደርሷል። የአብይ አስተዳደር በአገሪቱ ሰው ሰራሽ ረሃብ፣ አስከፊ እርስ በርስ ጦርነትና የከፋ የዋጋ ግሽበት በማስመዝገብ አገሪቱን ችግር ውስጥ እንደከተታትም ፕሮፌሰሩ አጋልጠዋል። በአብይ አገዛዝ ኢትዮጵያ እየሰጠመች መሆኑንም ፕሮፌሰሩ በምሬት ተናግረዋል። የኢትዮጵያ አጠቃላይ የውጭና የአገር ውስጥ ዕዳ 2.4 ትሪሊዮን ብር መድረሱን መዘገባችን ይታወሳል። በአገሪቱ በተከሰተው የኑሮ ውድነት የሸቀጦች ዋጋ በእጥፍ ጨምሯል። የአገሪቱም ገንዘብ የመግዛት አቅም በእጅጉ እያሽቆለቆለ መምጣትም ለዋጋ ግሽበቱ ከፍተኛ አስተዋጽኦ ማበርከቱን
ከፕሮፌሰሩ ገለጻ ለመረዳት ተችሏል። በመጨረሻም የመንግስት ሰራተኞች የኮሮና ወረርሽኝ ክትባት መከተብ የማይፈልጉ ከሆነ ከስራ እንደሚሰናበቱ የዚምባብዌ መንግስት ወሰነ። የዚምባብዌን ፍትህ ሚኒስትር ዚያምቢ ዚያምቢን ጠቅሶ ሮይተርስ እንደዘገበው መንግስት ዜጎቹን ክትባቱን ካልወሰዳችሁ ብሎ አያስገድድም። ነገር ግን በህዝባዊ አገልግሎት ላይ ያሉ ሰራተኞች መከተብ የማይፈልጉ ከሆነ ከዛሬ ጀምሮ ስራቸውን በገዛ ፈቃዳቸው ሊለቁ ይገደዳሉ ነው ያሉት። የሀገሪቱ መንግስት እስካሁን 2.7 ሚሊዮን ዜጎቹ ክትባቱን እንዲያገኙ አስችሏል ያሉት ሚኒስትሩ 12 ሚሊዮን ክትባት ከቻይና ለማስገባት ክፍያ መፈጸማቸውንም አስታውቀዋል። በህገ መንግስቱ የሰፈረውን የዜጎች ያለመገደድ መብት መጠቀም የምትፈልጉ የመንግስታዊ ተቋማት ሰራተኞች ስራችሁን ለቃችሁ በመብታችሁ ዘና ማለት ትችላላችሁ ሲሉም ሚኒስትሩ የመንግስታቸውን ውሳኔ ይፋ አድርገዋል። ዚምባብዌ እስካሁን 125671 ዜጎቿ በቫይረሱ የተያዙ ሲሆን 4493 ዜጎቿ ደግሞ በወረርሽኙ መሞታቸውን ከሮይተርስ ዘገባ ለመረዳት ተችሏል። በተያያዘ ዜና በኢትዮጵያ ዴልታ የተሰኘው የኮሮና ቫይረስ በፍጥነት እየተስፋፋ በመሆኑ ህብረተሰቡ ከፍተኛ ጥንቃቄ እንዲያደርግ የአገሪቱ ጤና ሚኒስትር ማሳሰባቸውን ሰምተናል። እኛም ለዛሬ ያዘጋጀናቸውን ዜናዎች በዚሁ አበቃን። ሰላም። የማለዳው የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው የማለዳው።